እኔ በመኖር ውስጥ በጣም የሚገርመኝ ነገር ይሄ ጊዜ የሚያመጣው ነገር አይገርማችሁ? በጣም ማለት አሁን ትላንትና የነበርንበት አለ አሁን ነፍሴ ማር እያለ ነው የምናወራው እና ጊዜ በጣም ይፈራረቃል ይቀያየራል እና ንጉስ ጊዜ ነው የሚባለው ነገር እውነት ነው። በቃ የጊዜ እንጂ የሰው ጀግና የለውም ይባላል። በጣም እናንተ ከዛሬ 3 ሳምንት 4 ሳምንት በፊት ፕሮግራም እንግዲህ እዚህ ስቱዲዮችን ስንሰራ የነበረው አስፊቲ እግዜር ይማርክ አብረን እንግዲህ ወደ ፕሮግራሙ ትመለሳለህ ስንል የነበር ነው። ዛሬ ነፍስ ይማር ነው የምንለው እና የጊዜ መሄድ የጊዜ ንጉስነት በጣም ይገርመኛል እና ምን አስታወሰኝ ከዛሬ 6 ዓመት በፊት የእሁድን በኢቢኤስ ፕሮግራም ሲጀመር ከሩት አርአያ ጋር አስፊቴ የሰራው ፕሮግራም መጀመሪያ ፕሮግራም ከእሷ ጋር ነበር። የፋሲካ ዕለት ከ6 ዓመት በኋላ አስፊቴ እንግዲህ ታሞ ከዚህ ስቱዲዮ ሲወጣ የመጨረሻውን የሰራው የፕሮግራም ማግባቢያ ነበረ። ሊፕሲንክ ሰርተን ሊፕሲንኩን ያግባባበት ፕሮግራም ነው ያለውና የእነሱን ልዩነቶች ልናይ ነው። እንግዲህ ከዛሬ 6 ዓመት በፊት ሲጀመር እንዴት ብሎ እንደጀመረ አስበ ሲዘጋ የነበረው ነገር እኔ የጊዜ ልዩነት በጣም ይገርመኛል። በጣም 6 ዓመት በጣም አጭር ጊዜ ነው አይደል? በተለይ እንዴት እንደጀመረና የመጨረሻውን ደግሞ ስናየው ጊዜ እንዴት አጭር ነው ማለት 6 ዓመት ብዙ ይመስላል ሲታሰብ፣ ግን በጣም አጭር እንደሆነ ነው የገባኝ። አዎ፣ ከድምፃዊ ታረቀኝ ጋር ነበረ። በጣም ቆንጆ ሙዚቃ ነበር፣ አብሮ እየደነሰ ምናምን የህዝቡን ቀልብ በመጀመሪያ የያዘበት ፕሮግራም። አዎ፣ እንግዲህ አስፋውን እሁድን በኢቢኤስ የሚለው ሁሌም የምንነግረው ነገር እናንተ የምታውቁት ምልክት ነው። አስፋው የመጀመሪያውም ሰው ነው። እሁድን በኢቢኤስ የሚባለው ፕሮግራም ገና ሲጀመር እኔ እንግዲህ እንደ ድል እንዳጋጣሚ ሆኖ እሁድን በኢቢኤስ የዛሬ 6 ዓመት ሲጀምር የመጀመሪያው ፕሮግራም ላይ በፕሮግራም አዘጋጅነት ተሳትፌ ነበር። አዎ፣ የፋሲካ ፕሮግራም ነበር። በጣም ይገርም ፕሮግራም ነበር። ቢስቲን ከዛ ነገር እየው ጋር ሄደን ቄራ እርድ ላይ የደነበረ በሬ የቄራ ልጆች በብስክሌት ሁሉ አሳደው ነው የሚይዙት። እንዴት በገመድ ጠልፈው እንደሚይዙት የሚያሳይ ፕሮግራም ነበር። በሞተር በብስክሌት እያደረጉ በሞተር ይሄዳሉ፣ በብስክሌት ይሄዳሉ። እና የሚገርም ፕሮግራም ነበር የሰራ ነው። ስለዚህ እኔም የዛ የመጀመሪያው የእሁድን በኢቢኤስ ፕሮግራም አካል ነበርኩኝ። በእውነት አሁን ሳስታውሰው በጣም ክብር ይሰማኛል። ስለዚህ አስፋውን እና ሩታን የመጀመሪያው ስራቸው እዛ ላይ የቀረበ ነበር። አስፋውን በሌላ መልኩ የምናውቀው ከኑሮ በአሜሪካ በኋላ ማለት ነው፣ በዚያ ስራው ነበር። እንግዲህ እነሱን ስራዎች አይተን እንመለሳለን ማለት ነው። 6 ዓመት ወደኋላ አስፋው መሸሻ
برنامجنا دكتلنو يميكينيو ماشيم نمتاقوت سلهوت يالتزفنا نغيرين انغدي اني مساين هوداچين سلمنود مسلي سلازي منارو والدروشين سبسب باركونا هود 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 يميلو موسيقاوچين اسباسبي اسمارچاچوالو هودس ماننالو